ይቀጥሉ አምባሳደር። እኔም አመሰግናለሁ ሰለማምታቱ መቼም የኢትዮጵያን ወዳጅ ጋዜጠኞችን ያጋሰማቱ ደስታ ይሰማናል። አምባሳደር ክረምት እንዴት አሳለፉ? እንደምነት ከሆነ ክረምት ለምሳሌ ትንሽ ተቸገርኩ። ይበርድ ነበር? በእውነት ይህ እንደ የራሽ ብርድ ባይሆንም እንኳ ግን በጋ ወራት ሲመዛዘን በመጠንም ቀዝቃዛ ስለሆነ ደግሞ ዝናቡ ስለበዛ ትንሽ አሰልችኝ ብዬ ይገምታለሁ። አምባሳደር መቼ ነበረ ኢትዮጵያ የመጡት? መጀመሪያ ሲመጡ ምን ተሰማዎት ለመጀመሪያ ጊዜ? አሁን ትንሽ ስለሽማገልኩ መጀመሪያ እዚህ ሲመጣ ምን እንደተሰማኝ እንዴት ያየሁት ምናልባት መስታወስ ትንሽ ቢያስቸግረኝ ገና ሞከራለሁ። መጀመሪያ ኢትዮጵያን የገባሁ የዛሬ 43 ዓመት በፊት ነበር። በዚያ ጊዜ ገና የዩኒቨርሲቲ ተማሪ ነበርኩ እና በዚሁ ዩኒቨርሲቲ አማርኛ ቋንቋን ሰተነ ቆይቻለሁ። እና እንግዲህ እንደ ኢትዮጵያ አቆጣጠር በ1972 ነው እዚህ የመጣሁ። አንድ አመት ያህል ቆይቼ ከተለ ሞስኮ ተመልሼ እዚያ ዩኒቨርሲቲን ጨርሻለሁ። ከዚያ ከተማረቅሁ በኋላ ለዲፕሎማቲክ አገልግሎት ተመዘገብኩ እና ከዚያ ወዲህ በዲፕሎማሲ ስራ እንዳልኩ ቢያንስ ግማሹ የዚሁ ጊዜ እዚሁ ስቆይ ሰርቻለሁ። እና እንግዲህ መጀመሪያ ጊዜ ኢትዮጵያን ስገባ ከሁሉም በቅድሚያ አውሮፕላን እንደወጣሁ ልዩ የአየሩ ሽቶ ምናልባት በነኒህ በተለይም በዛ ጊዜ በአካባቢው በዛት ያላቸው የባህር ዛፎች ስለነበር ለሀገራችን ያልተለመደ ናቸው እና ምናልባት በዚህ ሆነ የሰማኝ። ሌላ ደግሞ በእውነት እስከዚያ ድረስ እስከ መምታት ድረስ 4 ዓመት ያህል የአማርኛ ቋንቋን ሳተን ስለቆይሁት ኢትዮጵያን ለመሄድ በየጊዜው ጉጉት ከፍ እያለ መጥቶ ነበረ። አሁን ግን መጀመሪያ ስገባ ዋው ጉጉት ተግባር ሆነዋል ብዬ አሰብኩ። እና በዛ ጊዜ በእርግጥ ይህ የመጀመሪያ መምታት የመጀመሪያ ቆይታ ስለነበረ ሁሉም ነገር ለእኔ አዲስ ነበር። መጀመሪያ እንደተናገርኩ ይህ የርሽቶ የከተማ አቀማመጥ፣ ወቅቱም ደግሞ ወታደራዊ መንግስት የነበረበት ጊዜ ስለነበር አንዳንድ ነገሮቹ ትንሽ ጠንከር ያሉም ናቸው። በዛ ጊዜ ወጣት ነበርኩ እና እንግዲህ ይህን ያህል አይሰማኝም ነበር። እና ከተለውም መጀመሪያ የኢትዮጵያ ምግቦችን ሲቀመስ መጀመሪያ የቀመሱት ምግብ ምንድን ነበር? ጥብስ ነበር፣ የበዛኛ ጥብስ። እና በእውነት እንደ ማንኛውም ፈረንጅ በመጀመሪያ እንደ ቃሪያ በጣም ስላቃጠለኝ እንትን የእሳት መጥፈጫ የታለ ጠይቁ። ግን ከተለም ከስያልኩ ተለመድኩ። እዚሁ ሀገር እንደ መቆየት መጠን ይቺ ሀገር በይበልጥ ለእኔ እንደ ሁለተኛ ቤት ሆነች። አሁንም ሁለት የትውልድ ቦታ ነው ያለኝ ማለት እችላለሁ፣ ሩሲያ እና ኢትዮጵያ። እድለኛ ነዎት። እንግዲህ በ1972 ከሆነ የመጡት ማለትም ካሜራማኖችም ዳይሬክተሪም እንግዲህ እዛን ጊዜ አልተወለድንም። 42 ዓመት ረጅም ዓመት ነው። እንግዲህ እኔ ከእናንተ የበለጠ ሀበሻ ነኝ ማለት ይቻላል። ለዛ ነው እድለኛ ነዎት ያልኩት። አዲስ ዓመት እንደመሆኑ ኢትዮጵያን ወዳጆቹ ወይንም የስራ ባልደረቦች ጋር ሄደው ያውቃሉ? እድሉን አግኝተው ያውቃሉ? ሄደው ባህላዊ ምግቦችን መቅመስ
ሌሎች ሌሎች ነገሮችንም የማድረግ እነት እዚሁ በዛመት ቆይቼ ከዚሁ መሸሽ አልቻልኩም እና አልሞከርኩም ጥቂት ጊዜ የኢትዮጵያን ወዳጆች ትሪ ተቀበዬ የነሱ ጋር የነሱ ቤት ጋር አዲስና መባል ከነ ባለቤት ሂደን አክብረን ነበር። ከአርባ ዓመታት በላይ ነው የቆዩት። ያ ማለት ከእኔ እድሜ በላይ ያውቋታል ኢትዮጵያ። ባህሉን ያውቁታል፣ ታሪኩን በቅርበት ነበሩ፣ ብዙ ወዳጆች አሉት። ኢትዮጵያን እንዴት ይገልጸዋታል? ኢትዮጵያ በእርግጥ በጣም ግሩም ሀገር ናት። ከማንኛውም አኳያ ከታሪክም ከህዝብም ጸባይ ከህዝብም ልምዶች ከአከማመቷ አኳያ ወደዚህ ወደዚያ አካባቢ ስትጓዝ ብዙ ልዩነት ማየት ይችላል፣ ማግኘት ይችላል። በአንድ ጉዞ ወቅት ከታችን ከበረሃ እስከ ከቀዝቃዛ ተራራ እና በረዶ መድረስ ይቻላል። እና እንግዲህ ግሩም ሀገር ናት በአንድ ቃል መግለጽ ቢያስፈልግ። ምን ማለት ይፈልጋሉ ለኢትዮጵያውያን? እንኳን በሰላም በደህና አደረሳችሁ እያልኩ በደስታ በመፈካከር በሰላም እንዲንዋለላችሁ ልመኝላችሁ እወዳለሁ። እኛም ለእርሶ ጤናና ሰላም እንዲሁም እድሜ እንመኝለውታለን።